ሰላም እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንኳን ወደ እዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ እንቅልፍ ችግር ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን ላይክ አድርጋችሁ ጀምሩት፣ ትወዱታላችሁ። ውድ አድማጮቻችን፣ እንቅልፍ ማለት ሰውነታችን በጣም የሚፈልገውና ለጊዜውም ቢሆን አተሊናችን የምናጣበት በዚህ ሂደት ውስጥ ግን ጭንቅላታችን ራሱን አጀስት የሚያደርግበት የተለያየ መረጃዎችን ስቶር የሚያደርግበት ሜሞሪ እንድናስታውስ የሚረዳን ነገሮችን የሚያመቻችበት ሁኔታ ነው። ስለዚህ አንድ ሰው እንቅልፍ መተኛት በጣም አስፈላጊ ነው ለጤናው፣ የተስተካከለ ጤንነት እንዲኖር እንዲሁም የማስታወስ አቅማችን እንዲጨምር ለብሬናችን ወይም ለአንጎላችን እንዲያርፍ እና ነገሮች ፕሮሰስ እንዲያደርግ እየፈቀድንለት ነው እንቅልፍ በምንተኛበት ጊዜ። ይሁን እንጂ ብዙ ሰው ይሄ ነው የሚባል በሽታ የሌለባቸው ወይም ወጣቶቹ እንቅልፍ አልወስደኛል ማታ ማታ እንቅልፍ አይወስደኝም ሲሉ ይታያል። ያ ማለት 4 ሰዓት ምናምን ተኝተው እስከ 6 እስከ 7 እምቢ የሚላቸው አጋጣሚዎች አሉ። ስለዚህ መተኛት ፈልገን በፈለግነው ሰዓት መተኛት አለመቻላችን ችግር ነው። ይሄ ማለት ደግሞ ማታ ላይ ሳንተኛ ካደርን ጧት ላይ ስራ ምንገባ ከሆነ የተቆራረጠ እንቅልፍ ወይም የእንቅልፍ ችግሮች አሉብን ማለት ነው። እነዚህ የእንቅልፍ ችግሮች ካሉ አጠቃላይ የጤናችን ሁኔታ በእንቅልፍ ችግር ምክንያት የመታወቅ ሁኔታ ይፈጠራል። በአጠቃላይ የሰው ልጅ እንቅልፍ ያስፈልገዋል። ኢቭን በእድሜ እንቅልፉ ራሱ ይለያያል። ለምሳሌ ከአንድ ዓመት በታች ያለ ህፃን ወይም ቤቢ እስከ 18 ሰዓት መተኛት አለበት። አንድ ትልቅ ሰው ይሄ አደልት ለምንጠራው እስከ 7 እስከ 9 ሰዓት ከ7 እስከ 9 መተኛት አለበት። ትልቅ ሰዎች ደግሞ 5 6 ሰዓት አካባቢ መተኛት አለባቸው በቀን ውስጥ። ሰውነታችን ንቁ እንዲሆን እንዲሁም ደግሞ በንቃት ነገሮችን መከታተል እንዲችል ሪቲኩላር አክቲቬቲንግ ሲስተም የሚባል የጭንቅላታችን ክፍል ይሄ ንቃታችን ይቆጣጠረዋል። በምንተኛበት ጊዜ ደግሞ ኒውሮትራንስሚተር ፕሮዲውስ ተደርጎ ይሄ ሪቲኩላር አክቲቬቲንግ ሲስተም የሚባለው ነገር ኢንሂቢት ይደረጋል፣ ወይም ደግሞ ስራ እንዳይሰራ ዲፕረስድ እንዲሆን ይደረጋል። በዛን ታይም ላይ እንቅልፋችን ይመጣል፣ እንተኛለን ማለት ነው። ይሁን እንጂ እንግዲህ እንቅልፍ ከብሬን ጭንቅላታችን ጋር የተያያዘ ነው ማለት ነው። እንቅልፍ ከመተኛታችን በፊት ማድረግ የሌሉብን ነገሮች አሉ። ስለዚህ እንቅልፍ በምንተኛበት ጊዜ የልብ ምታችን ይቀንሳል፣ የደም አውትፑቱ ይቀንሳል፣ አተነፈሳችን ይቀንሳል፣ መስሎቻችን ጡንቻዎቻችን ዘና ይላሉ። እነዚህ ሁሉ ሲኖሩ ነው እና ጭንቅላታችን ዘና ያለ ምንም አይነት ውጥረት ሳይኖር ሲቀር ነው ምንተኛው። ግን እኛ በተለያየ በምንጠቀማቸው ነገሮች አሁን መስሎቻችን ስቲሙሌት እንዲሆኑ ዘና ማለቱ ቀርቶ ኮንትራክት እንዲሆን የልብ ምታችን እንዲጨምር ተነፈሳችን እንዲጨምር የምናደርግበት ሁኔታ ካለ እንቅልፍ አይወስደንም ማለት ነው። ቀጥለን የምናያቸው ነገሮች ምንድን መሰላችሁ? ከመተኛታችን ወዲያውን ከመተኛታችን በፊት 1 ሰዓት 2 ሰዓት እስከ 3 ሰዓት አካባቢ ማድረግ የሌሉብን ነገሮች አሉ ማለት ነው። ስለዚህ ከመተኛታችን ትንሽ ቀደም ብሎ የምናደርጋቸውና የምንወስዳቸው ነገሮች እንዳንተኛ የሚያስገድዱ ናቸው ማለት ነው። ከመተኛታችን በፊት ማድረግ የሌለብን ነገሮች አለ። ይሄም አንደኛው ብዙ ፈሳሽ መውሰድ ማቆም መቻል አለብን። ብዙ ፈሳሽ መውሰድ ማቆም አለብን ስንል እንግዲህ ይሄን ፈሳሽ በሁለት አይነት መንገድ እንየው። አንደኛው ፈሳሽ የምንለው ይሄ ጭማቂዎቹ፣ ውሃዎቹ ምናምን የሚጠጡ ነገሮቹ አሉ፣ ይሄን ነው ብዙ የምንለው። ሁለተኛዎቹ ደግሞ እነዚህ ስቲሙላንት ለምንጠራቸው ቡና፣ ይሄ ካፊን ያላቸው አነቃቂ ነገር ያላቸው እንደ ቡና፣ ኮካ፣ ሻሂ እንዲህ አይነት ነገሮች ከመተኛታችን በፊት ለምሳሌ ዊዝን እስከ ከመተኛታችን ወደ ሁለት ሰዓት ውስጥ ከወሰድናቸው እነዚህ ነገሮች ጭንቅላታችን እንዲነቃቃ ወይም ሰውነታችን እንዲነቃቃ ለምሳሌ ቡና ወይም ይሄ ካፊን ያላቸው ሁሎችም መስሎቻችን አክቲቬት እንዲሆኑ ስቲሙሌት እንዲሆኑ ያደርጋሉ። እዚህ ሰውነታችን እንዲነቃ ካደረጉ ደግሞ በቀላሉ መተኛት አንችልም። ስለዚህ ይረብሸናል። ቡናው ከደማችን እስኪወገድ ምናምን ድረስ የሆነ ሰዓታት ድረስ እምቢ ሊለን ይችላል ማለት ነው። ሶ ከመተኛታችን ከሁለት ሰዓት በፊት ነው መሆን ያለበት። 4 ሰዓት ምንተኛ ከሆነ ከምሽቱ 2 ሰዓት በፊት ነው እንደዚህ አነቃቂ ነገሮችን መውሰድ ያለብን። ኢቭን ኖርማል ውሃ፣ ጭማቂ ምናምን ነገሮች ራሱ ዊዝን ቱ ሃወር ወይም በሁለት ሰዓት ውስጥ ወይም አንድ ሰዓት ቀረብ ብያን ወደ ምኝታችን በተጠጋ ቁጥር መውሰድ ማቆም አለብን። ብዙ ፈሳሽ ወሰድን ማለት ለውሃ ሽንት ልንነሳ እንችላለን ማለት ነው። አንዴ ሁለት ጊዜ ልንነሳ እንችላለን። ለውሃ ሽንት መነሳታችን ደግሞ ያው ሰውነታችን ስለሚንቀሳቀስ
ይህም እንቅልፍ እንዳይወስደን ሊያስገድደን ይችላል። ከሁለት ሰዓት በፊት ከሆነ ግን ይሄ ጭማቂ መሆን የሚወሰድ ነው ኦልሬዲ አስወግደን ምንም ነገር ሳይኖር ማለት የሽንት ስሜት ሳይኖረን እንተኛለን። ያ እንዲወስደን ሊመቻች ይችላል ማለት ነው። ውሃ ጠጡ ለማለት ሳይሆን ውሃውን ወይም ትወስዱት ፈሳሽ ከሁለት ሰዓት በፊት መሆን አለበት ለማለት ነው። ይሄ እንግዲህ አንደኛው ምክንያት ነው፣ ወይም አንደኛው እንቅልፍ ተሎ እንዳይወስደን የሚያደርገው ምክንያት ነው። ወደ ሁለተኛው በምንሄድበት ጊዜ እንቅስቃሴ ነው። የአካል ብቃት እንቅስቃሴ ማድረግ የለብንም። እንደምናውቀው ከሆነ የአካል ብቃት እንቅስቃሴ ለጥሩ እንቅልፍ እና ጤናችን የተስተካከለ እንዲሆን ወሳኝ ነገር እንደሆነ ይታወቃል። ነገር ግን ከመተኛታችን ቀደም ብሎ 3 ሰዓት አካባቢ ማለት ነው። ስለዚህ ዊዝን 3 አወር ከባድ የሆነ የስፖርት እንቅስቃሴ የምናደርግ ከሆነ እንቅልፋችን ሊከለክለን ይችላል። እንዴት? ቢኮዝ ከባድ የሆነ እንቅስቃሴ ስናደርግ የሰውነታችን ሙቀት ይጨምራል። የሰውነታችን ሙቀት ስለሚጨምር በቀላሉ እስኪበርድ ድረስ ጊዜ ስለሚፈጅ እንቅልፍ እምቢ ሊለን ይችላል። ስለዚህ ስፖርት መስራት አስፈላጊ ነው፣ ግን የጧት ፔሪድ በጧት አካባቢ ብንሰራ አለዛም ደግሞ ከሰዓትም እንኳን ከሰራን 4 ሰዓት ምንተኛ ከሆነ ከምሽቱ 1 ሰዓት በፊት ነው እንቅስቃሴውን ማጠናቀቅ ያለብን ማለት ነው። ሶስተኛው እንቅልፍ እንዲያስቸግረን የሚያደርጉ ነገሮች ምንድን ናቸው? አላስፈላጊ ሀሳብ፣ ጭንቀት ውስጥ መግባት። አብዛኛው ሰዎች እኔ እንቅልፍ አልወስደኛል ሲሉ ስተኛ ምን ታስባለሁ? ያው አስባለሁ። ምን አይነት ሀሳቢዎች ነው የምታስባቸው ብዬ ስጠይቃቸው ኔጌቲቭ የሆነ አላስፈላጊ የሆኑ ሀሳቢዎችን ይነግሩናል። ለምሳሌ አሁን ችግር ውስጥ ስንገባ ማየት፣ እንደዚህ ቅርብ ቤተሰብ ሊሞትብኝ ብሎ ማሰብ፣ እንደዚህ አይነት ነገሮች ጭንቅላታችን እረፍት ነው የሚነሱት፣ የልብ ምታችን እንዲጨምር ነው የሚያደርጉት እና እነዚህ ነገሮች እንቅልፍ እንዲወስደን አያደርጉ። ስለዚህ ኦልሬዲ ስንተኛ ማሰብ የለብንም። ምናልባት ማሰብም አለብን ብለን ካሰብን ፖዘቲቭ የሆኑ ሪላክስ ሊያደርጉን ዘና ሊያደርጉን ሊያዝናኑ የሚችሉ ሀሳቢዎችን ማሰብ አስፈላጊ ነው ማለት። ገንዘብ ሊቸግረኝ ነው ብሎ ከማሰብ ይልቅ ገንዘብ ሲገባልን ማየት የተሻለ እንቅልፍ እንዲወስደን ምክንያት ይሆናል። አራተኛው ማድረግ የሌለብን ነገር ምንድን ነው? ከመተኛታችን ትንሽ ቀደም ብሎ ቴሌቪዥን ነገሮችን መመልከት፣ ሞባይል ነገሮችን፣ ሶሻል ሚዲያዎች፣ እንደዚህም ኤሌክትሮኒክስ ብርሃን ያላቸው ኤሌክትሮኒክሶችን መጠቀምን ማቆም። ምክንያቱም ጥናቶች እንደሚሉት ከሆነ አንድ ሰው ከመተኛቱ 1 ሰዓት አካባቢ ኤሌክትሮኒክስ ለምሳሌ እንደ ቴሌቪዥን ሲያይ ከቆየ ወይም ፒሲ ኮምፒውተር ሊሆን ይችላል፣ ሞባይል ሊሆን ይችላል ሲጠቀም ከቆየ እነዚህ ኤሌክትሮኒክሶች የሚለቁት ብርሃን ወደ ባይናችን ዘንድ ደግሞ ወደ ብሬን ሂዶ ብርሃኑ ምን እንዲሆን ያደርገዋል? ሜላቶኒን የሚባለውን ንጥረ ነገር ወይም ኒውሮ ትራንስሚተር እንዳይመነጭ ያደርገዋል። ሜላቶን የሚባለው እንዳይመነጭ ከተደረገ ደግሞ እንቅልፍ አይወስደንም ማለት ነው። እንግዲህ ሁለት አይነት አሉ፣ ፒኒያል ግላንድ ወይም ብሬን ላይ ሁለት ሆርሞኖች አሉ። ሴሮቶኒን የሚባለው ሆርሞን እንድንነቃ ቀን ላይ ጠዋት ላይ ብርሃን ሲመጣ እንድንነቃ የሚያደርገን ነው፣ ሰውነታችን ንቅትሎ እንዲውል የሚያደርገው ነው። ሜላቶኒን የምንለው ደግሞ ምሽት ላይ እየመሸ ሲመጣ ለጭንቅላታችን መምሸቱን በመንገር ሜላቶኒን ይመነጫል። ሜላቶኒን ደግሞ ሰውነታችን እንዲዝል እንድንተኛ የሚያደርግ ነው። ስለዚህ ሜላቶኒን ብርሃኑ ካለ ሜላቶኒን አይመነጭም፣ እንቅልፍ አይወስድንም ማለት ነው። ስለዚህ ኦልሬዲ ማንኛውም ነገር ኮምፒውተርም ሆነ ቲቪም ሆነ ሞባይል ከአንድ ሰዓት በፊት ተጠቅመን ከጨረስን በኋላ እዛ በኋላ 1 ሰዓት ረፍት ወስደን እንተኛለን፣ ዘን ይወስደናል ማለት ነው። አምስተኛው ምክንያት የሚሆነው ሙቅ ሻወር መውሰድ። ይሄም እንደ ፊዚካል ኤክሰርሳይዝ ወይም ደግሞ የሰውነት እንቅስቃሴ እንደማድረግ ሁሉ ሙቅ ሻወር መውሰድ ለጤናችን አሪፍ ነው፣ እንዲሁም እንቅልፍ ቶሎ እንዲወስደን ይረዳናል። ግን ችግር የሚሆነው መቼ መሰላችሁ? ከመተኛታችን ልንተኛ ስንል ሙቅ ሻወር ወስደን ከሄድን ያ ሙቅ ሻወር የሰውነታችን ሙቀት ይጨምረዋል። ይህ የሰውነት ሙቀት ከጨመረ ደግሞ እስኪቀዘቅዝ ጊዜ ስለሚፈጅ ቶሎ እንቅልፍ ላይወስደን ይችላል። ስለዚህ ይሄ ሙቅ ሻወር ምንወስድ ከሆነ ከአንድ ሰዓት ከምናምን ቀደም ብለን መውሰድ እንችላለን ማለት ነው። ቀረብ እያለ ከሄደ ግን መጠቀም የለብንም፣ እንቅልፋችን ሊከለክለን ይችላል። ስድስተኛው ምክንያት ልክ ስራ መስራት ነው። ልክ ይህም እንደ ስፖርቱ ሁሉ ከመተኛታችን ወዲያው ትንሽ ቀደም ብሎ ስራ፣ ከበድ ያለ ስራ ምንሰራ ምናምን ከሆነ ይህም ቢሆን እንዳንተኛ ይረብሽናል። ሙቀታችን እንዲጨምር፣ ሰውነታችን መስሎቻችን ኦንወርክ ላይ እንዲሆኑ
የልብ ምት ትንፋሳችን እንዲጨምር ስለሚያደርጉ ቶሎ ትኝት እንዳይወስደን ይችላል ማለት ነው፣ ወይ በጣም ካልደከመን በስተቀር። አናዘር ምክንያት ምንድን ነው? የተለያየ የመተኛ ሰዓት ማዘውተር። ፊክስድ የሆነ የመተኛ ጊዜ ቢኖረን ጥሩ ነው። ለምሳሌ ምንም ይሁን ምን፣ ምንም ተጠቀምን ከምሽቱ 5 ሰዓት መተኛት አለብኝ ብዬ ከወሰን ሁሌም ከምሽቱ 5 ሰዓት ላይ ብተኛ እንቅልፍ ቶሎ ነው የሚወስደኝ። በዛ ላይ ደግሞ ጤናማ የሆነ እንቅልፍም ነው የሚኖረን። ግን አንዳንዴ 2 ሰዓት አንዱ ይተኛል፣ ከዛ 4 ሰዓት የሚተኛበት ይኖራል። አንዳንዴ ደግሞ ከሌሊቱ 8 ሰዓት ይተኛል፣ አንዳንዱ 6 ሰዓት። አንድ ሰው በተለያየ ጊዜ በየቀኑ የተለያየ የተዘበራረቀ ታይም የምንጠቀም ከሆነ ሰውነታችን ተመሳሳይ ሰዓት ስለሚለምድ፣ ለምሳሌ ትናንት ከምሽቱ 6 ሰዓት ተኝቶ ከሆነ 4 ሰዓት ላይ አሁን ዛሬ ልተኛ ቢል ሰውነታችን 6 ሰዓትን እየጠበቀ ሊሆን ይችላል። እና ተመሳሳይ ጊዜ መተኛት ተሎ እንድንተኛ ሊረዳን ይችላል ማለት ነው። ስምንተኛው ምክንያት አንጎልን ወይም ብሬናችንን በስራ መወጠር ማቆም መቻል አለብን። እንዴት ነው በስራ መወጠር ስንል? ቅድምም ከመጥፎ እሳቤ ካልኩትም ጋር ይመሳሰላል። ለምሳሌ አብዛኛው ሰው ምንድን ነው የሚሆነው? ልክ ካልጋው ገደም ሲል የየቀኑን ስራዎቹን መቁጠር ይጀምራል። ምን አደረግኩ፣ ምን ረሳሁ፣ ምን አደረግኩኝ እያለ ያስባል። ወይ ተማሪም ከሆነ ያነበበውን ነገር ለማስታወስ ይሞክራል። ብቻ በተለያየ አጋጣሚ ለጭንቅላታችን ስራ እንፈጥርለታለን። የሆነ ካልኩሌሽን ማሰብ፣ የሆነ ቀን ላይ የሂሳብ ስህተት አለ የለም እያልን ማሰብ፣ ነገሮች ጭንቅላታችን ስራ ላይ ይሆናል ማለት ነው። ጭንቅላታችን ስራ ላይ ከሆነ ደግሞ ቅድም ያልኳችሁ ይሄ ሪቲኩላር አክቲቬቲንግ ሲስተም የሚባለው የብሬናችን ክፍል ዲፕረስድ ወይም ደግሞ ኢንሂቢት አይደረግም፣ ስራ እንዲያቆም አይደረግም። ስለዚህ ያ ስራ ላይ ጭንቅላታችን ስራ ላይ ከሆነ ደግሞ እንቅልፍ መተኛት አንችልም ማለት ነው። አንዳንዴ የሆነ ሀሳብ ይዞ እስከ ሌሊቱ 8 ሰዓት ምናምን ማንተኛበት ሁኔታ ሊኖር ይችላል። ስለዚህ ጭንቅላታችንን መፍቀድ አለብን፣ ዘናን እንዲል ወይም ደግሞ እንዲወስደን ማድረግ አለብን። አይናችን መጨፈን፣ አልጋ ላይ ሆነን አይናችን መጨፈን መቻል አለብን። ዘና ብለን መተኛት መቻል አለብን፣ እንዲወስደን ካስፈለገ ማለት ነው። እነዚህ ዋና ዋና ምክንያቶች ናቸው። እዚህ በላይም ብዙ ምክንያቶች አሉ። ምንወስዳቸው መድኃኒቶች ካሉ እነሱ ሊአፌክት ሊያደርጉ ይችላል። ህመም በሽታ ካለብን ያ ነገር ሊጎዳን ይችላል። እና የተለያየ ምክንያቶች ማለት ነው። እንደዚህ እንደ ጫት እንደዚህ እጾች የሚጠቀም ሰው እምቢ ሊለው ይችላል። ለምሳሌ ቀን የሚተኛ በተለያየ አጋጣሚ ቀን ላይ የሚተኛ ሰው ማታ ላይ ሊወስደው ይችላል። ስለዚህ እንቅልፍ እምቢ ካለን እና የተሟላ ጤንነት ኑሮን እና የተለየ ነገር ማናደርግ ከሆነ መጀመሪያ ምንድን ነው ምክንያቱ የሚለውን ማየት አለብን። እንቅልፍ እንዲከለክለኝ እያደረገኝ ያለው ምንድን ነው የሚለውን አሁን ካየናቸው ከስምንቱ አንጻር እንገመግማለን። ከዛ በኋላ ከገመገምን በኋላ ምክንያቱን መፍጠር ነው። ለምሳሌ ሞባይል ስንጠቀም ቆይተን ስለምንተኛ ነው ወይስ ምንድን ነው? የሆነ ሀሳብ ጭንቀቱ ስለምገባ ነው ምንድን ነው የሚለውን አይደንቲፋይ ካደረግን በኋላ ያን ምክንያት ወይም ችግር ወይም አጋላጭ ሁኔታ ማስወገድ ነው። ስለዚህ ይወስድናል ማለት ነው። በዋናነት ግን ወደ መኝታ ከመግባታችን በፊት ብዙ ነገሮችን 1 ሰዓት አካባቢ ብዙ ነገሮችን ማቆም ነው። ብዙ ነገሮችን አቁመን እንሄዳለን። በምንተኛበት ጊዜ ከቻልን ብርሃን ካለ ቅድም እንዳልኳችሁ ብሬናችን በቀላሉ ራስ ወይም ሪቲኩላር አክቲቬቲንግ ሲስተም የሚባለው ኢንሂቢት አይደረግም። ስለዚህ ብርሃን ያ መብራት ምናምን እሱን አጥፍተን መተኛት መቻል አለብን። ድምፅ ምናምን ያለበት አካባቢ ካለ እሱንም ለመቀነስ መሞከር፣ ድምፅ የሌለበት ቦታ ሆነ ጸጥ ያለ ፕላስ ጨለም ያለ ቢሆን ይመረጣል። ዘንድ በምንተኛበት ጊዜ ምንም አይነት ሳቢዎችን ማቆም ነው። ምናልባት ልምዱ ካለን ደግሞ ፖዘቲቭ የሆኑ ሰውነታችን ሪላክስ ሊያደርጉ የሚችሉ ሳቢዎችን እያሰብን መተኛት እንችላለን ማለት ነው። በእርግጠኝነት ለውጥ ያመጣል ብዬ አስባለሁ። ይጠቅማችኋልም ብዬ አስባለሁ። ሌላም እዚህ የተለየ ችግር ያለበት ሰው ካለ ከጤና ጋር የሚተያዘ ስለሚሆን ጻፉልን ከስር ኮመንት ላይ፣ ወይም ሰብሰብ አድርገን ቪዲዮ እንሰራላችኋለን፣ ወይም ደግሞ ኢንዲቪዥዋል እንመልስላችኋለን። እንግዲህ ውድ አድማጮች የተለያየ ቪዲዮ ባይዘው ለቻናላችን አዲስ ከሆናችሁ ሰብስክራይብ አድርጉ። ሰብስክራይብ በማድረግ አባል ሆኑ ዘንድ መረጃ ቶሎ ቶሎ እንዲደርሳችሁ የኖቲፊኬሽን ደወል መጫን ትችላላችሁ። ፕላስ የተለያየ ጤና ነክ የሆነ ቪዲዮ በተለያየ ጊዜ ሰርተን ወደ እናንተ ማድረሳችን ወይም ወደ ቻናላችን ማስገባታችን ይታወቃል።
ስለዚህ ገና በዚህ ቪዲዮ እየተገናኘን ከሆነ ሌሎች ቪዲዮዎች አሉ ከስር ሊንኩን አስቀምጠናል ዲስክሪፕሽን ሴክሽን ላይ ማየት ወይም ደግሞ ቻናላችን ጋር ገብታችሁ ብዛት ያላችሁ ቪዲዮዎች ውስጥ አሉ የሚመለከታችሁን ያላያችሁት ማየትም ሸር ማድረግም ትችላላችሁ እንግዲህ ውድ አድማጮቻችን ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ ጤና መረጃ እስክንገናኝ ሰላም ቆዩም።